ሁሉም ቤቢስ ፕሮግራሞቻችን ሞቅ ደመቅ እንዳሉ እንደቀጠሉ ነው የሚገኙት የፋሽን ሰዓታችን ላይ ነው ያለነው። ዛሬ በፋሽን ፕሮግራማችን ከሊያ ፈትል ሊያ ጸጋዬን ይዘን ለሰርግ ወቅቶችም ለተለያዩ በዓላት የሚሆኑ አልባሳትን ይዛልን በአዲስ መልኩ መጣለች። እኔ ራሴ ለበስኩት ልብስ እንዲሁም ደግሞ እሷ ራሷ የለበሰችው ልብስ ጨምሮ ሊያ እንኳን ደህና መጣሽ። እንኳን ደህና ቆየሽ። ሊያ ፈትል ከሚለው ከስሙ ሲጀምር ያው አብዛኛዎቹ ልብሶችሽ አብዛኛዎቹ ማለት ሳይሆን ሁሉም ማለት በሚቻል ደረጃ በእጅ ፈትል ነው የሚሰሩት። ከሽመና ባሻገር ማለት ነው። ከሽመና ባሻገር ያው በፈትል ለምን ሰራቸው? ፈትሉ እንደየአካባቢው ቢለያይም ፈትልና ጥልፍ ነው የእጅ ጥልፍ ነው የምንሰራቸው ማለት ነው። ስለዚህ ሁሉ ነገር ሃንድሜድ ነው? አዎ። ይሄ በማሽን የሚሰራ ነገር የለም? የለም። በእጅ ጥልፍ ነው የሚሰሩት ሁሉ። በጣም ነው የሚያማምሩት እነዚህ ልብሶች። አብዙዎቻችን እናቶቻችን ላይ ከዛም በቀደሙት ጊዜያቶች በጣም እናቃቸው ናቸው። አንቺ ስትሰሪያቸው ደግሞ ለየት ያሉ ቀለሞችን ጨምረሽ ነው የምትሰሪያቸውና ወቼና እንዴት ነው የጀመርሽው እነዚህን ስራዎች መስራት? ስራውን የጀመርኩት አሁን ከኦልሞስት 3 አመት ያለፈኝ ነው። መጀመሪያ ሲጀምረው ቀለል ያሉ ልብሶችን ነበረ። በፈትል ሆኖ ቀለል ያሉ ልብሶችን ግን ያው ሳው ተቀባይነቱ በጣም እየጨመረ ሲመጣ ለምን ኦልዲሱን እንደገና ሪኒው ያደረግን ትንሽ ሪዲዛይን ያደረግን አናመጣውም ብለን አሰብን። አንድ ሁለት ልብስ ተሞከረ። ከዛ ሳው በጣም አቀባበሉ ጥሩ ሆነ። በዛው ተቀጠለ ማለት ነው። ቀለል ያሉ ልብሶችን ስቲ በፊት እና የነበረ ለሰርግ ጊዜ የሚለበሱ ይሄ ጋውኖች ብዙ ጊዜ ከውጪ ነበር የምናመጣቸው። አንቺ ግን በስምም ተጽፎበት በፈትል እየሰራሻቸው ነበር። እነሱ ሳውንም አሉ አሁንም አሉ። ግን ስቲል እነዚህንም ጨምረናቸዋል። ለምን እነዚህ አሁን ለምሳሌ ከጀርባ እንደምታዩ ትፍትፍ ይባላል። ብዙ ጊዜ ወደ ወሎ አካባቢ ይደረጋል። እስከ ላይ ድረስ ይመጣሉ። ወደ ጎንደርም አካባቢ መቀነት ላይ እናያቸዋለን። እነሱ ይሸመኑና ከፊት ለፊት ያለው እጅ ጥልፍ ይጠለፋል ማለት ነው። እጁ ላይ ትከሻው ላይ ያሉት እጅ ጥልፍ ነው የሚሆኑት። እነዚህ እንዳለ የተጠለፉ ናቸው ማለት ነው። ስለዚህ ለዛሬ ምን ይዘሽልን መጣሽ? የተለያዩ እንግዲህ ቀለል ያሉ ለሰርግ፣ ለቀለበት፣ ለሽምግልና የሚደረጉ ቀሚሶች ይዘንላችሁ መጥተናል። አሁን ጥርም እንደመሆኑ ደግሞ ሰርጎች ብዙ ይኖራሉ፣ የተለያዩ ፕሮግራሞች ይኖራሉ። ስለዚህ ለዛ የሚሆኑትን እንግዲህ አምጥተናል። ስለዚህ የመጀመሪያውን ዙር ልብስ እኔና ተመልሰን ደግሞ እንመጣለን። የሚያማምሩ ልብሶች ናቸው። እንግዲህ እዚህ ጋር የምናያቸው እዚህ ጋር ያለው ልብስ የጎንደር እዚህ ጋር የምታየው ልብስ አሁን የጎንደር ብዙ ጊዜ የተለመደው ልብስ ነው። እኛ ምንድነው ለየት ያደረግነው ከለሩም ከተለመደው ከለር ትንሽ ለሰው እይታ አዲስ የሆነ ፐርፕል ወይ ወይነ ጠጅ ከለር ተጠቅመናል። እንዲሁም ደግሞ ከኋላ ቀለል ብሎ ከኋላ ያለው የሽመናው ፐርፕሉ ሲንግል ሆኖ እንዲገባ አድርገናል። ያ ነው ልዩነቱ። ይሄኛውስ መሀል ላይ ያለው ቀሚስ ብዙ ጊዜ ወደ ሰሜኑ አካባቢ ወደ ጎጃም፣ ጎንደር፣ ሸዋ አካባቢ ይደረጋል። ልብ አልባ ይባላል። እግሩ ላይ እና መሀል ላይ እንደ ወራጅ ጥልፍ ይደረግበታል። ቀሚሱን ለብቻ ስንፈልግ ሱሪውንም ደግሞ ለብቻ ከተለያዩ ታፖች ጋር ማድረግ ይቻላል። ሲምፕል ናቸው፣ ግን ደግሞ አንድ ላይ ሲደረጉ በጣም ኤሌጋንት ሉክ አላቸው። እነዚህ ልብሶች እኔ ጉራጌ አካባቢ ይደረጋሉ ይመስለኛል። ከስር ሱሪ ከላይ ቀሚስ እና ከዛ ጋር የሚለያያቸው ምንድን ነው? ትንሽ ልዩነቱ ምንድን ነው? የጉራጌ ሲሆን ትንሽ ከፍ ይላል ቁመቱ፣ የቀሚሱ ቁመት ከፍ ይላል። ጥልፉ ደግሞ ብዙ አይበዛበትም። ወራጅ ላይ ዙሪያ ነው የሚሆነው። እግሩ ላይ ያለውም እንደዚሁ ማለት ነው። ጥልፉ ዙሪያ ልሙጥ ነው የሚሆነው። ስለዚህ ይሄኛው ለምን አይነት ወቅት የሚለበስ ልብስ ነው?
በየቀኑም ልናደርጋቸው ምንችላቸው አይነት ቀሚሶች ናቸው። አይከብድ ማቴሪያሉ ማቴሪያሉ ይለያያል፣ በርግጥፈትልነቱ ይለያያል። ከኋላ የምታዩ ትንሽ ወፈር ይላል፣ መሀል ላይ አሁን ደግሞ የሱሪ በቀሚሱ ትንሽ ቀለል ይላል። እና ኤኒዌይ ታይም መደረግ ይችላል። እነዚህ ቀሚሶች እድሜ ክልል አላቸው? የኔ ጥያቄ ነው። ብዙ ጊዜ ወጣት ነው የሚያደርገው። ብዙ ጊዜ ይሄ ቀሚስ ሲሰራ ምንድነው እናቶቻችን ኢዝሊ ለመንቀሳቀስ ቀሚስ ረዝሞ እንደዚህ ተይዞ ከመሄድ ወይም ደግሞ እዚህ ጋር ተቋጥሮ ከመሄድ ቀለል ብሎ እንደዚህ ለመንቀሳቀስም ስራ ለመስራትም ይመቻል ማለት ነው። ውበቱም እንዳለ ሆኖ በጣም ያምራል። ከፊት ለፊት ያለው ደግሞ የምናውቀው አይነት ጥልፍ ይመስለኛል፣ ግን ምንድን ነው የሚባለው? አዎ፣ የፊት ለፊቱ ጥልፍ አክቹሊ እኛ የሰራ ነው። ከመቅደላ ባትል በኋላ የአጼ ቴዎድሮስ ኩታ ወይም ጋቢ ኤግዚቢት የተደረጋለ እና እሱን ቤዝድ አድርገን ነው የእሱን ጥለት ወስደን ነው የተሰራው። የፊት ለፊት የጥልፉ ቀለሞች ማለት ነው። አዎ፣ ክሮቹ ቀለሞቹ ከዛ የተወሰዱ ናቸው። ከፊት ለፊት ወራጅ አድርገን ዙሪያ እንዲመጣ አድርገን የተሰራ ቀሚስ ነው። ትሬስ ታሪክ ያለው ቀሚስ ነው። አዎ፣ ዴፊኒትሊ በጣም። ብዙ ጊዜ የሀገር ባህል ልብሶች ሲሰሩ በተለይ አሁን የለመድናቸው ዘመናዊዎቹ ለወንዶችም አላቸው፣ እነዚህ ግን የፈትሎቹ ለወንድም አላቸው? በወንድም ይሰራሉ፣ በራሱ በፈትል ይሰራሉ፣ ተደርቦ ማድረቂያ ገብቶበትም ይሰራሉ። ብዙ ጊዜ ያው ወንዶች የሚመጡት ከባለቤቶቻቸው ወይ ከልጆቻቸው ጋር ስለሆነ የሴቱን ጥለት ቤዝ ተደርጎ ነው የሚሰራው ለወንዶቹ እንጂ ይሰራል እንጂ በጋቢ በፈትል ይሰራል ለወንዶች። ቀጥሎስ ምን አይነት ልብሶችን ነው የምናየው አሁን? አሁን የምናየው ያው ለሰርግ፣ ለቀለበት፣ ለሽምግልና የሚሆኑ ለፕሮግራም የሚሆኑ ቀሚሶች ነው። ትንሽ ከበድ ያሉ ማለት ነው። ጥልፋቸውም ይዘታቸውም ትንሽ ከበድ ያሉ ትንሽ ቀሚሶች ነው የምናየው። እሺ፣ ስለዚህ እነሱን እኔና ደግሞ እንመለሳለን። እሺ። አሁን እንግዲህ ልብሶች በተለያየ መልክ ይሰራሉ ይመስለኛል። እዚህ ጋር ያለው ልብስ ያው እንዳልሹ ለሰርግ ምናምን የሚሆን ነው እና እንዴት ነው የተሰራው? በላዩ ላይ ያለውስ ምንድን ነው? እሺ፣ አሁን እዚህ ጋር የምታዩ ያው መቀነቱ በትፍትፍ መቀነት የተሰራ ነው። ጌጣጌጦች ገብተውበታል፣ ወራጁ ላይ፣ እጁ ላይ። ያው አሁን ላይ ደግሞ በብር በወርቅ የሚሰሩ ቀሚሶች አሉ። ለፕሮግራም ትንሽ ከበድ ማለትም ስላለባቸው ጭንቅላቷ ላይ ካለው ከጥሩራው ጌጥ ጋር ከምታደርጋቸው ጌጦች ጋር ተመሳሳይ ተደርገው እንደ ፕሮግራሙ አይነት ይሰራሉ ማለት ነው። ጥልፉም ትንሽ ሰፋ ብሎ በሚፈልጉት አይነት ይሰራል። ይሄ አሁን ለምን ፕሮግራም መደረግ የሚችል? ያው ለሽምግልና መደረግ ይችላል፣ ለጋአት ነው የሚባለው፣ ለጅላ ጥሮፋት ስማሽ መደረግ ይችላል፣ ለብዙ አይነት ፕሮግራም መደረግ ይችላል። በአብዛኛው ልብሶችሽ በመቀነት ነው የሚታሰሩት እና በላስቲክስ አትሰሪያቸው? ወገባቸው በላስቲክም ይሰራሉ። እነዚህ አሁን ለአጥሮፋት ስማሽ ወይ ለጋአት ያልኩሽ ወገባቸው ላይ ለቀቅ ስላሉ አያስጨናንቁም፣ እንደፈለጉ ማድረግ ይችላሉ። እንደየሰው ምርጫም ላስቲክም ልናስገባባቸው እንችላለን። ያው በላስቲክ ብዙ ስለተለመደ ትንሽ ደግሞ ለየት ለማድረግም ለቀቅ አድርገንም እንሰራቸዋለን። እዚህ መሀል ላይ የምናየው ልብስ ደግሞ ልክ እኔ እንደለበስኩት አይነት ለቀቅ ያለ ልብስ ነው። በአብዛኛው በጋቢ የሚሰሩ ልብሶች ሙቀት አላቸውና ያንን እንዴት ነው የምታስተካክሉት? ወይም ደግሞ እንዴት ነው ቀለል አድርጋቸው የምትሰሩት? እነዚህ አሁን ምንድነው ጋቢ ወይም ፈትል አይነቱ ይለያያል፣ ማቴሪያሉ ይለያያል። የሚጠረጠር አይነት አለ፣ ተደርቦ የሚሰራ አለ፣ በሲንግል የሚሰራ አለ። እንደዛ አይነት ሲሆኑ ሙቀት አይኖራቸውም፣ ቀላል ናቸው። ይሄኛው በሲንግል ነው የተሰራው? ይሄ በሲንግል ነው የተሰራው። ቀላል ናቸው፣ ሙቀት አይኖራቸውም። ከወደዚህ ወደዛ ለመንቀሳቀስ ራሱ ከብደውን አይደል፣ ልብሱ ከብዶን ሳይሆን ቀለል ብሎ ነው የምናደርጋቸው። ሉኩ ግን በጣም ያምራል፣ እንደምታዩ ከለር አገባቡም ያምራል። የተለመደው ብዙ ጊዜ ወገቡ ላይ ላስቲክ ያለው ስለሆነ እንደዚህ ለቀቅ ሲል ደግሞ በደንብ ጥለቱም ይታያል፣ እሷም ደግሞ ጎልታ ትታይበታለች በደንብ። ግን ስትሄድ አያደናቅፍም? አያደናቅፍም፣ ያዝ ይደረጋል። ከፊት ለፊትም ትንሽ እጠር ብሎ ነው የሚሰራው። ሲሰራ ስትራመድ ቀለል እንዲልላት ብዙ ከባድ አይሆንባትም። ይህ ስለምን ፕሮግራም ይለበሳል? ይሄ አሁን እንዳልኩሽ ለቅድም ለአጥሮፋት ስማሽ በጣም በቃ ፐርፌክት የሆነ ድሬስ ነው። ለምን ወገቡ ላይ ላስቲክ የለውም፣ እንደዚሁ መደረግ ይችላል።
በጣም ያምራል። ከፊት ለፊት እስቲ ያለው ከፊት ለፊት ያለው ቀሚስ ከኋላ በትፍትፍ የተሰራ ነው። ከኋላ ያለው ትፍትፉ በጣም ከፍ ያለ ነው። እንደገና የፊት ለፊት ጥልፉም ደግሞ ወራጅ ጥልፉ ሰፋ ያለና ከከለር አገባቦቹ ጠቆር ብለው የድሮውን አይነት ጥልፍ እንደገና እንዳዲስ ይዘን ለመምጣት የሞከርንበት አይነት ነው። ይሄ ለሙሽራ ቢሰራ በጣም ቆንጆ የሆነ ቀሚስ ነው። አርቡ ሰፋ ብሎ ለሙሽራ የሚሆን አይነት ቀሚስ ነው። ለሙሽራ ለመልስ አዎ ለመልስ ማለት ነው። በአብዛኛው ጊዜ አሁን ቬሎም ተለምዷል ባበሻ ልብስና ቬሎም ተለምዷል ባበሻ ልብስ የሚያገቡ ሰዎች ሲያሉ ለዛ መሆን ይችላል ይችላል። እናም ያማምራሉ እነዚህ። አሁን እነዚህ ልብሶች እንዳልሹ ለተለያዩ ወቅቶች የሚለበሱ ልብሶች ናቸው። አንዱን ልብስ ለማሰራት ምን ያህል ጊዜ ይወስዳል? እነዚህ ልብሶች ለመስራት ያው እንደነገርኩሽ እጅ ጥልፍ ናቸው። ጌጣጌጥ ይፈልጋሉ። ለፕሮግራምም ስለሚሆኑ ጊዜ ገፋ ተደርጎ የሚሰሩ ልብሶች ናቸው። በትንሹ ከአንድ ወር ጀምሮ እስከ 3 ወር ጊዜ ይፈልጋሉ። ለምሳሌ ይሄ ማህለኛውን ለማሰራት ምን ያህል ጊዜ ይወስዳል? አንድ ወር ጊዜ ይፈልጋል። አንድ ወር ይሄኛውን ለማሰራት ይሄ 3 ወር እና ከዛ በላይ እንዲፈልግ ይችላል። እና ከዛ በላይ ጌጣጌጡን ለማስቀመጥ ያው በእጅ ስለሆነ እያንዳንዷን ለማስቀመጥ ትንሽ ጊዜ ይፈልጋል። የፊት ለፊት ላለውስ? የፊት ለፊቱም ያው ከአንድ ወር እስከ 2 ወር ይፈልጋል። ትፍትፉን አሸምኖ ከዛ ጥልፉን ለመጨረስ የራሴ ያችም እንደዛው ነው። ሞስት አንድ ወር ይፈልግ አንድ ወር ይፈልጋል። ከአንድ ወር እስከ 3 ወር ነው የሚሰጡት ጊዜ ማለት ነው። እሺ ያው ይሄንን ሁሉ ካነሳን አይቀር ደግሞ ብዙ ሰው ይጠይቅ የሚችለው እኔንም ጨምሮ አንድ ልብስ ምን ያህል ዋጋ ይስጣል ይፈጃል? አንድ ልብስ ለማሰራት ያው ይለያያል፣ እንደየልብሱ አይነት ይለያያል፣ እንደ ማቴሪያሉ ይለያያል፣ እንደዚህ የሰው ፍላጎት። ለምሳሌ ሰው እዚህ ጋር መጥቶ አንደኛው መስቀል ይቀነስልኝ ወይ ጌጣጌጦቹ እንደዚህ ይቀነሱ፣ ያው እንደ ፍላጎቱ ይለያያል። ሬንጅ አለን። ከ30 ሺህ ብር ጀምሮ ነው የምንሸጣቸው ቀሚሶቹ። ከ30 ሺህ ብር ሁሉም ግን በእጅ ነው የሚሰሩት? በእጅ ጥልፍ ነው የሚሰሩት። በጣም ነው የሚያማምሩት። እናመሰግናለን። አሁን ጊዜ ነገሮችንም ለማቅለል የአበሻ ልብሶች በእጅም ይሰራሉ፣ በሲንጀርም ይጠለፋሉ። የትኛው ነው የበለጠ ውበትም የሚኖረው እንደገና ደግሞ ቆይታም ወይም ደግሞ ረጅም ጊዜ ሊቀመጥም ይችላል? ምንም መወዳደር አይችልም። እጅ ጥልፍ ነው። ምክንያቱም እጅ ጥልፍ አሁን የእናቶቻችን ቀሚሶች ከነሱ ነው እኛም ቤዝድ አድርገን የምንሰራው። የእናቶቻችን ቀሚሶች ማሽን አይታወቅም፣ ሲንጀር አይታወቅም፣ በእጅ ጥልፍ ነው የሚሰራው። ለዛ ብዙ እድሜ ይኖረዋል፣ ውበት ይኖረዋል። ክር አገባቡ በጣም ጥቅጥቅ ያለ ጥራት ያለው ነው የሚሆነው። እጅ ጥልፍ ሲሆን ምንድን ነው አንደኛ ነገር ክር አገባቡ ራሱ እዚህ ጋር የምታየው አረንጓዴው ራሱ ሲንጀር ላይ ሲሆን ሌላ ከለር ሊያመጣ ይችላል። ለምን? ያው ማሽንና የሰው እጅ ሲሰራው ልዩነት ስላለው ማለት ነው። ከዛ በተረፈ ሲንጀር ላይ ወቅታዊ ነገር የመሆን ነገር የለውም፣ ይበታተናል። ክሩ ቆይታ የለውም፣ ቶሎ ይበታተናል። እንደፈለግሽው ደግሞ ላይመጣ ይችላል። ለምሳሌ የተሰጠው ቅርጽ ቅርጹን ቀይሮ ሊመጣ ይችላል፣ ከለሩን ቀይሮ ሊመጣ ይችላል። ፍሌክሲብል አይደለም። እንደ እጅ ጥልፍ እንደፈለግሽ አንቀሳቅሰሽ የምትለብሹ ልብስ አይደለም። በታጠበ ቁጥርም ያው ጥራቱም ሁሉ ነገሩም እየቀነሰ ይሄዳል። ስለዚህ ሁል ጊዜ ሃንድ ሜድ ይባላል። ብዙ ጊዜ ሃንድ ሜድ ነገሮች ተወዳጅነትም አላቸው፣ ዋጋቸውም ከፍ የሚለው ከዛ የተነሳ ይመስለኛል። ቆይታቸውም ነው። አሁን የእናቶቻችን ቀሚሶች ብዙ አመት ይቆያሉ። ለምን? እጅ ጥልፍ ስለሆኑ። እውነት ነው። 20 አመት ከዛም በላይ ቆዩ። እኔ እንኳን የእናቴ ልብሶች አውቃለሁ እና እሱን እኔም የታዘብኩት ነገር ነው ከራሴ ከነበረ ልምድ። የዛሬው የፋሽን ፕሮግራማችን የተመለከታችሁትን ነበር የሚመስለው። ሌሎች የእሁድን በኢቢኤስ ፕሮግራሞቻችን ይቀጥላሉ። መልካም ቆይታ።